ዘንድሮ ኮ ባሌ ማለት የለም ባላችን ነው እንጂ አሰነዋዴ ክመራምትላ አበረከት ድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ ዳናችሁን ያሉ አልሐምድላ ሰላም ነ በያላችሁበት የአለም ዳርቻ ሰላማችሁ ብዝት ይበል ዛሬ እንግዲህ አንድ ደስ በሚል ነገር መጥቻ አለው እሱ ምንድነው አይመኒታ ወሎየዋን ቆንጂየዋን አፈሳት አይመኒታ ግን ምን አስቦ ነው ከወሎዮች ላይ ሙጠኝ አለ ከወሎዬዎች ውጭ ሌላ ሴት አላገባም እንዴ ኢትዮጵያ እኮ ብዙ ብሄር ብሄረሰቦች አሏት ምን ነው ከወሎ እንጂ ከሌላ ሀገር አላገባም አለ ሰውይ በሰላሙ ነው ግን ወሎዎች ብራንድ ናቸው በነገራችን ላይ ሁለ ነገራቸው ብራንድ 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 ነው ለዛ ነው እንግዲህ የመጀመሪያ ሚስቱም ነች ሁለተኛ ሚስቱ ወሎየነች የነች ማለት ነው ቀልዴን ነው ስቀልድ ነው መላ ኢትዮጵያኖች ብራንድ ናቸው ደግሞ እንዲህ ቅር እንዳይላችሁ አንዳንዶቻችሁ ማለት ነው እና እንግዲህ ዛሬ አይመኒታ ባለቤቱን ሚስቱን የልጆችን እናት የህይወት አጋሩን በይፋ ይዞልን መጥቷል ማለት ነው ባለፈው ያው እንደነገርኳችሁ ሽምግልና ወደ ወሎ ኬሚሲ ልኮ ነበረ ሽምግልናውም በተሳካ ሁኔታ አካሂዶ የእሽታን መልስ አገኝቶ ኒካሁን አስሮ ፈጽሟል ማለት ነው ዛሬ ደግሞ የልጆቹን እናት የወደፊት የልጆቹ እናት የህይወት አጋሩን ሰርፕራይዝ አድርጓታል ሮማንቲክ በሆነ መንገድ ማለት ነው እኔ ኮ ሀበሻ ፍቅር መስጠት አይችልም ሚስቶቻቸውን ሰርፕራይዝ ማድረግ አይችሉም የሆነ እንክብካቤ የላቸውም ይባል ነበረ ሲሉ እየሰማሁ ማለት ነው አይ ምንም አንልም እዚህ ጋር እንግዲህ አይመኒታ የሆነ አዘጋጅቶ ቀለበት ገዝቶ አበባ ይዞ ምናምን ነገር ያው ታገቢኛል ታገብኛለሽ እንኳን ተብሏል በፊት ያው ቀለበት ተንበርክኮ አድርጎላታል ማለት ነው ስትቀመጥም እንግዲህ ወንበሩን ስቦ አስቀምጧት በክብር ከዛ በኋላ ነው እሱ የተቀመጠው ማለት ነው አንዳንድ ደነዝ ወንዶች ተማሩ ሴት ልጅ ይሄን አይነትን ክብካቤ ትፈልጋለች ገባቸው አደለ አንዳንዱማ ጀለፍ ትቷት እሱ ነው ቁጭ የሚለው ቀድሞ ማለት ነው እና በክብር መኪና ውስጥ ስትገባ ራሱ እናንተ ከመግባታችሁ በፊት በሩን ትከፍቱና እሷን አስገብታችሁ ነው መግባት ያለባችሁ የሆነ ቦታም ስትሄዱ ወንበሩን ሳብ አድርጋችሁ በክብር እሷን ታስቀምጣችኋት በኋላ ነው እናንተ መቀመጥ ያለባችሁ ወንዶች ንቁ ማለት ነው እና አይመኒታ እንኳን ደስ ያለ በጣም ደስ ብሎናል እንግዲህ አላህ ትዳርህን ያማረ የሰመረ ያድርግልህ ሶስተኛ ወሎ ዬ እንድትጨምር ምኞቴ ነው አይ ሶስተኛ እንኳን ሶስተኛና አራተኛ ሚስቶችህን ከሌላው ብሄር ማቀላቀል አለብህ ብዬ አስባለሁ ማለት ነው እና እንኳን ደስ ያለህ መብሩክ ያው እንግዲህ ፊቷን ከልልሃታል እኛ ከፊቷ ምንም ጉዳይ የለንም የናንተ የእናንተ መስማማት የእናንተ መፋቀር የእናንተ መጋባት የእናንተ አንድ መሆን የእናንተ መጣመር ነው የሚያስደስተን ማለት ነው እና እንሻላ እንግዲህ ትዳራች አማረ የሰመረ ያድርጋላችሁ ሳሌ ሳሌ ልጆችን አላ ይወፍቃችሁ በማለት ወደ ኢክራም ባል ወደ አብደል ማሊክ እገባለሁ ፈትፋች አደለኝ ልፈትፍት እንግዲህ አንዳንድ ሰዎች ማለት ነው በጣም ነው የምትገርሙኝ አንድ ሰው ለቀልድም ቢሆን ሚስት እያለው ባለትዳር የሆነ ሰው ሚዲያ ላይ ወጥቶ ፍቅሬ ማሬ አይልም ፍቅሬ ማሬ አይልም ፎንቃዬ ትለዋለች እሷም እሱም ፎንቃዬ ይላታል በነገራችን ላይ ረጃጅም ሰዎች ለካ ጅላጅል ናቸው አይ አብይ አህመድ ወዶ አይደለም ጅል ጅላ ጅል ጅላም ያለው ረጃጅም ወንዶች ረጃጅም ሴቶች ዝም በያያቸው አሉ ጅላ ጅል ናቸው እና ለማንኛው አብደል ማሊክ ትንሽ ክብር የሚባል አለ ሚስተን አክብር ሁሌ ደግሞ ከዚሽ ከልጅ ጋር ነው የሚጫወተው ሁሌ ማለት ነው እንግዲህ ምግቤ ላይ ሰምታቸኋል የኔ ፍቅር አምሮብሻል ምናምን ሲላት አንተ ቆይ ባለትዳር ባለትዳር አይደለህም እንዴ ተራ ወዴት እየሄዳችሁ ነው በእውነት በጣም ነው የሚያስጠላው ከዛ ትመጡና ትቀማላችሁ ይሰዋል ከዛ እንዲት ተወጣን ባሊን ተቀማው ኦ እስኪ ሚዲያ ላይ ያላችሁ ሴቶች ከባለ ትዳር ወንድ ላይ እራቁ በተለይ ላይ ቲክቶክ ላይ ያላችሁ ሴቶች የሰው ትዳር እያፈረሳችሁ ነው ያላችሁት እንዴ ባለትዳር ተዳር ላይ እንጥልጥል መትሉት ለምን ስንት ላጤ ሞልቶላችሁ ይሄል እንዴ የሰው የሆነ ነገር የሚያምራችሁ ለምንድን ነው አሁን አልማዝ የሰው ቀማች ተብሎ የሆነች እክራም የምትባል እሷ ራሱ እያለች ነው እንዴ አይደብራችሁም እንዴ ወንዶች እንደሆነ ያችንም ያችንም ለመቅበስ ተዘጋጅተዋል ተሰልፈው ማለት ነው ችግር የለባቸው ምንም ለማድረግ እነሱ ያችንም ያስለቅሳል ከዛ ቀጣይ ደግሞ ባለተራይቱን ያስለቅሳል እንዴ እክራም ነው የመሰለች ቆንጆ ሴት ይዘ እዚጋ ሀቢብቲ አምሮብሻል የኔ ቆንጆ አንድ ወንድ ሙስሊም ወንድ ከእንደዚህ እንደዚህ አይነት ቃል አይጠብቅ ሚስትን አምሮብሻል በላት ሚስትን ተንከባከባት ሚዲያ ላይ የወጣ ዝጋ ታፕ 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 ፕሊስ ታፕ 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 ትዳራችሁን አትበጥብጡ ማለት ነው አይመኒታ ወዶ አይደለም ከዚህ በኋላ ሚስቲን ሚዲያ ላይ ብሏል ይሸፍኖ ያመጣት እሱ ራሱ ማለት ነው ኦኬ ተጠቀሙ ሚዲያ ምንም ማለት አይደለም ግን ስራት ይኑራችሁ በዚህ መልኩ አትውረዱ መውረድ በዚህ መልኩ ጥሩ አደለም አይደብራችሁም እንዴ ብስሚላ በጣምው የሚያስጠላው ማለት ነው ከዛኛ የሆነ ነገር አይተም ቪዲዮ ስንሰራባችሁ ዩቱበሮች ዩቱበሮች ትላላችሁ ስርአታችሁን እያያዙ ላማንኛውም እንዴ ይከፋትአልኮ ኤክራም ስለማትናገር ነው እንደ ማሊክ ምን ሆነት ነው በብዙ ጊዜ ይሃለሁ ከዚሽ ከልጅ ጋ ተሞዳ መዳለ ወይስ ሁለተኛ ሚስት ታደርግ አፈልገ ነው ያ ከሆነ በኋላ እኛ ችግር የለብንም እናንተ ከተስማማችሁ ግን ዝም ብሎ መሞዳሞድ ትውልዱን ምን እያስተማራችሁት ነው ነው በክብር እስኪ ሚስትህ ጋር እንዲ ሰርፕራይዝ ታደርጋት ልክ እንደ ማለት ነው ታደርጋት ምናምን ቀለበ ሰጣት ስጡታ ሰጣት ለምን ቸኮሌት አይሆንም በነገራችን ላይ ይሄን ቸኮሌት ላይ ሰርግ ነው ሀፍላላ አድርግለት የገዛሁት ማለት ነው ሰርፕራይዝ ማድረግ ይልመድብህ ቲክቶክ ላይ እየወጡ የሰው ሴት ጋር መላላጥ ይቅርብህ እንደ አይደብርህም እንደ ለማንኛውም አብደል ማሊክ ማክን ባክን እባክህን የምትሰሩትን አት ቅጣችሁን አትጡብን ኦኬ ስንሰራባችሁ እንደ ለምንድን ነው የምሰሩብን ምናም ምናም ትለላቸው አንተ በጣም ሰው ሰውነህ ወላ በጣም ነው መስገርመ ሰው እንዴት ሚስት አስቀምጦ እንደዚህ ይላላጣል ለማንኛውም ይቅርብህ ማለት ወዳለሁ ሴቶች ደግሞ ከሰው ባል ላይ አይናችሁን አንሱ በተለይ ቲክታካሮች የሰው ባል መቀማት ሙያ አድርጋችሁ ይዛችሁታል እንደ ሙያ አድርጋችሁ ይዛችሁታል እስኪ የራሳችን የግላችሁን ያዙ እኔ ባሌን ለግሌ ለብቼ ነው ምፈልገው የሼር አልፈልግም ሼር ከፈልጋችሁ ዩትዩብ ላይ ሼር እንደራረግ ብያችኋለሁ እንዴ ባህል ሼር አይነፋም በቃ እኔ በራሴ አልፈልግም ሼር ያው ይፈቅዳል ግን እኔ አልፈልግም በቃ ምንድነው ምን እየወጡ መላላጥ ማለት ነው ለማንኛውም አላህ ልብ ይስጣችሁ በሰው ትዳር እየገባችሁ ባለ ትዳር መሆኑን እያወቃችሁ የሰውን ትዳር እየበጠበጣችሁ ሴቶችን የምታስለቅሱ ሴቶች አላህ ልብ ይስጣችሁ እንደ ነግበኔ ነው ነግበኔ ነው በኋላ ትሞዳሞጅ ትሞዳሞጅ ፎቶ የለቀቀብኝ ቪዲዮ ይለቀቀብኝ እያልሽ ዋይ ዋይ ትያልሽ ሚዲያ ላይ እና ይቅርባችሁ የራሳችሁን አዳም ፈልጉ በዚህ አጋጣሚ አይመኒታ እንግዲህ መብሩክ ብያለው እንኳን ደስ ያለት ትዳርህን ያማረ ያሰመረ ያድርግልህ ያው አውቀናታ ልጅቷም ከወደ ወሎ ኬሚሴ ነው የመጣችው ሂክማ የሱፍ ትባላለች እንግዲህ የመጨረሻ ያድርግልህ ማለት ነው ትዳርህን ስምር ድምቅ አድርጎ አላህ በጥበቡ በራህመቱ ያስቀምጣችሁ ማለት እወዳለሁኝ አልፍ አልፍ መብሩክ አይመኒታ በነገራችን ላይ ለሴት ልጅ ክብር እውነት ለመናገር ሴት ልጅ በጣም ነው የሚያከብረው በጣም ነው የሚንከባከበው እዛ ጋር ራሱ ያደረገውን ነገር በጣም ወድጀዋለሁኝ አይመን እንዲህ ብሏል እንግዲህ አላህዬ ትዳሬን ባርክልኝ ከሰው አይንና አፍ ጠብቅልኝ አዛኝ እና የሚስቴን ሀቅ የምጠብቅ ባል አድርገኝ እውነተኛ ፍቅር ወደው እንጂ ተገደው የሚፈጽሙት አይደለም ስለዚህ ተጋቢዎች ትዳር ከመመስረታችሁ በፊት ማሰብ ይጠበቅባችኋል ትዳር በትክክለኛውና በጣፈጠ መንገድ ለመምራት ፍቅር ዋናው መሰረቱ ነው ማፍቀር ሲባል ደግሞ አንዱን አፍቃሪ ለሌላው ከልብ ትክክለኛውን መንፈሱንና አስተሳሰቡን መሆን አለበት የብዙዎቹ ትዳር ውድቅ እነዚህ ነገሮች ካለማወቅ ወይንም ካለማሰብና ካለማገናዘብ የሚመጣ ነው ተብሎ ይታመናል ተጋቢዎች በእርስ በእርስ በሰርግ ግንኙነታቸው ላይ እንዳይፈጠር አንዳች የሌላውን ስሜት መረዳት ፍላጎቱን ማወቅና መተግበር የራስ ወዳድነት በማስወገድ መተሳሰብን መፍትሄ ከልባቸው መፋቀር ከልባቸው ተግባራዊ ማድረግ ይገባቸዋል ስለዚህ ነው ትዳር ቁልፍ በሁለቱ ተጋቢ ሰዎች እጅ እንጂ በሌላ ሰው እጅ አይደለም የሚባለው አይመን መሐመድ አይመን ይታ ነው ይሄንን እንግዲህ ያለው አይመን እያው ልክ አንድ ሰው ተሳስቦ ተዋዶ ተረዳርቶ ሲኖር ነው ከልብ የሚፋቀረው እንግዲህ አንተም ትዳርህን እስከ ዘላለሙ የሚዘልቅ እስከ ጀነተል ፍርዶስ የሚዘልቅ ያድርግልህ ውለዱ ክበዱ ብለናል እንግዲህ በቀጣይም ሶስተኛይቱን ከጉራጌ ወይም ደግሞ ከጎንደር ወይም ከኦሮሚያ ብቻ ከአንዲቱ የኢትዮጵያ ክልል ክፍል እንድታገባ ባክብሮትን ጠይቀሃለን